በእርግጥ በጣም ከብዙ ሰዎች ጋር ያስተዋወቀኝ ትልቅ ስራ ነው። ከቴዲ አፍሮ ጋር የሰራሁት ስራ በጣም አመሰግናለሁ። እዚህ አጋጣሚ ቴዲንም እንዲሁም መላው አቦጊዳ ባንድና የማኔጅመንት ቲሙን በጣም አድርጌ አመሰግናለሁ። ይህንን አጋጣሚ እና እድል ስላገኘው ማለት ነው። ያው ለእኔ እንደ ትምህርት ነው። እያንዳንዱን ነገሮች በቀላል አልመለከታቸውም እና በተለይ ካለፉ በኋላ ዞር ብዬ ማስታወስና አንዳንድ ነገሮች ማየት ደስ ይለኛል። የኢትዮጵያ የሚለው አልበም ልክ ሲወጣ ሙዚቃውን ስሰማው በጣም ነው ደስ ያለኝ። ማለት ያው ሀገራዊ ነገሮችም በጣም ብዙ ነገሮች አሉ። በወቅቱ መሰንቆ በጣም እየተለማመድኩ በቃ ለአርቲስቶች ቀድሞ ተዘጋጅቶ አጥንቶ መገኘትን ምናምን ሁሌ ያስብ ነበር እና የሚወጡ ሙዚቃዎችን፣ ሲዲዎች፣ አልበሞች፣ ነጠላ ዜማዎች በሙሉ በቃ አይቀሩኝም። በቃ እየሰማው ማጥናት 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 ነው እና ብዙ ጊዜን በማጥናት አሳልፋለሁ። እሱ በጣም የጠቀመኝ መስሎኛል እና ያ አልበም ልክ ሲወጣ ውስጤ ምን መጣ ከቴዲ አፍሮ ጋር አንድ ቀን መስራት እፈልጋለሁ የሚል ህልም ግድግዳ ላይ ዝም ብዬ ጻፍኩ። አለችኝ የህልም ሰሌዳ አለኝ ቤት። ህልም ሰሌዳ ማለት የምፈልጋቸውን ነገሮች እየቆረጥኩኝ የምለጥፍበት ማለት ነው እና ከመጽሐፍ ነው ያገኘሁት። ስለዚህ የምፈልገውን ነገር ዝም ብዬ አሁንም ድረስ አለኝ ቤቴ፣ ልክ እንደ ህጻን ልጅ እየቆረጥኩኝ ከጋዜጣ ከመጽሔት ላይ እየቆረጥኩኝ እለጥፋለሁ። ከዚህ ቦታ መሄድ እፈልጋለሁ፣ ይህንን ማግኘት እፈልጋለሁ፣ ይህን ማሳካት እፈልጋለሁ አይነት ነገሮች ናቸው። የጅል ጥያቄዎች ይመስላሉ ግን እንደዛ ነው የማስበው ጊዜ እና ከቴዲ ጋር መስራት እፈልጋለሁ ብዬ አልበሙን ቆርጬ ግድግዳ ላይ እዛቸው ወረቀት ላይ ለጠፍኳት ማለት ነው። አንዳንድ ጊዜ እንደዚህ አይነት የምንፈልገውን ነገር ለሰዎች ሼር ማድረግ በጣም ደስ ይላል እና ይሄ ለምን አገዘኝ? ከዶክተር ሙላቱ አስታጥቄ ጋር የምጫወትበት መድረክ አለ፣ የአፍሪካ ጃዝ መንደር። ፀሐይ ወጣ ሲሉ ደሞ ያዘቀዝቃል፣ እድሜ ካንዱ ሲሻሽ አንዱ ቤት ይዘልቃል። ጊዮን ሆቴል ውስጥ እዛ ኪቦርድ የሚጫወተው ሰው ቴድሮስ አክሊሉ ይባላል። በጣም የምንወደው ትልቅ ሙዚቀኛ ነው። ከቴዲ አፍሮ ጋር ይሰራል እና እሱን አላቅም እንደሚሰራ ግን እዛ እጫወታለሁ እና የተጫወትኩኝ ዝም ብዬ በወሬ መሀል ከቴዲ አፍሮ ጋማ በጣም መስራት ትፈልጋለሁ ስል ይሰማል እና እንደሰማ ራሱን ያላወቁም ከዛ ዝም ይል እና ልክ የባህር ዳር ኮንሰርት የመጀመሪያው ኮንሰርት ሲፈቀድለት ማለት ነው፣ ልክ ሲፈቀድ ማሲንቆ ተጫዋች ቢኖር ጥሩ ነው ቢኮዝ ጎንደርኛም ምናምን አንዳንድ ሙዚቃዎችም መሰንቆ ስላሉት ቢኖር ጥሩ ነው የሚል ነገር ሲሰማ ቀጥታ እኔ ጋር የተደወለው ማለት ነው። እና ፍላጎትን ለሰዎች መግለጽ በቀናነት ሼር ማድረግ ቀና በጎ የሚያሳድግ የሆኑ ነገሮች ዝም ብሎ መልካም መልካም ነገሮችን ለሰዎች ማጋራት ሼር ማድረግ በጣም ጠቃሚ እንደሆነ ለእኔ ትልቅ ትምህርት የወሰድኩበት ነው። እና ደውለውልኝ ባህር ዳር እንደዚህ አይነት ፕሮግራም አለ እንዳትቀራሉኝ፣ እሺ ብዬ ተነስቼ ሲሄድ በአጋጣሚ ማሲንቆ እንግዲህ ይዤ ነበር። ያው ሳሳያቸው ደስ አላቸው፣ ሁሉም ደስ አላቸው። ለመጀመሪያ ጊዜ ነው ከአብዛኞቹ ጋር የመጫወት እድል የገጠመኝ። ከዛ ባህር ዳር ኮንሰርት ላይ ባቀረብኩት ዲሲፕሊንና ፐርፎርማንስ ለሚሊኒየም አዳራሹ ታጨሁ ማለት ነው። ሚሊኒየም አዳራሽ ኮንሰርት ሲዘጋጅ ነው ይሄኛው ዝግጅትና ይሄኛው ልምምድ የተከናወነው። ያቺ ጎበዝ አሜሪካዊት የቫዮሊን ተጫዋችም ነበረች። እዛ በልምምዱ ጊዜ ነው እቺ በጣም የምትታወቀው የኔና የሷ እሷ የመጣችው። ባህር ዳር ላይ አልነበረችም ግን እዚኛው ላይ ነበረች እና ከእሷ ጋር ልምምድ እያደረግን እንደዚህ የመቀባበል ሀሳብ ዝም ብሎ ሲመጣ ቴዲ ይሰማዋል ልምምድ ላይ እና ሰምቶ መጥቶ ይሄ ነገር ጥሩ ይመስላል እስኪ ትንሽ ቅርጽ እናስይዘው ናም ብሎ እስቲ አንተ እንደዚህ እስቲ አንቺ ደግሞ እንደዚህ ከዛ የሆነ ነገር ተባባሉ የሚል ሀሳብ ዳይሬክት ነገር አደረገው ቴዲ። ከዛ ይሄ ሙዚቃ ለየትኛው ቢሆን ቆንጆ ነው ብሎን አንድ ሁለት ሙዚቃዎች ስንሞክር ለሱ ስክት ብሎ ያገኘው ሰንበር የሚለው ሙዚቃ ላይ ሆኖ አገኘው እና እስቲ እዚህኛው ሙዚቃ ላይ እንሞክረው ተባለ። ሲሞከር ቆንጆ ሆነ እና መድረክ ላይ የነበረው ፐርፎርማንስ ያው የሰው ጩኸት አለ፣ ሙቀት አለ። ስፒ
ሲከራከሩ ደሞ እዚያ አለ የሚጫጫው ነገር አለ አጠቃላይ ድባቡ ነው እርግጠኛ ነኝ እንደዛ ያሳምረው እንጂ እዛ ላይ ተጫውት ነውና ለመምር ላይ ተጫውት ነው ይለያይ ነበር እዛ ላይ ሲሆን በጣም ነው ጋ ይሆን ይሆን ነገሮች ተጨማምረዋል ምን እንደተጨመረ አሁን በጠይቂኝ አላውቅም ግን በጣም አሪፍ ነበር በቃ ታንክ ኒ እንደውም በጣም የገረመኝ አሃ እንደዚህ አይነት ነገሮችንም እናደንቃለን እንዴ ብዬ የተረዳሁት የዛ ሰዓት ላይ የነበረው የኦዲየንሱ ምላሽ ነው በጣም የተለየ ነበር ኢንጆይ ሲያደርጋው ነበር አንድ ቫዮሊንና ባህላዊ የሆነ የኛ የሙዚቃ መጫወቻ አላይን አድርጎ የሆነ ነገር ሲፈጥር በጣም በቃ ደስ የሚልና የሚያስገርም ነው በጣም ለዚህ እስኪ መቼስ ከተገረምን አይቀር ማሲንቆ ስጡትና ትንሽ ነገር ይመለን ያስገርመን ያስገርመን አመሰግናለሁ Thank you ግዲ በዚህ አጋጣሚ በእውነት እንደዚህ ትልልቅ ምንላቸው አርቲስቶቻችን ድምጻውያን እንዲሁም የሙዚቃ ባለሙያዎች ያው ብዙ ሰው ተከታይ አላቸው እነሱ ብዙ ጊዜ ያሉት ይደመጣል ወይ ደሞ የሰሩት ይወደዳል እና ለባህል ሙዚቃዎቻችንም ለማንነት ለብዙ ነገሮቻችን እንደዚሁ እድል ቢሰጥ ጊዜ ቢሰጡ ትኩረት ቢሰጡ ቢያደንቁና መድረክ ተላዩ ነገሮችን ቢሰጡ ፓወር አላቸው ልክ እንደ ማንኛውም ፖለቲከኛ ወይ እንደ ማንኛውም ትልቅ ተጽዕኖ ፈጣሪ እሱ ነው እዚ ላይ ማየት ምን ይችላል ቴዲም ለእንደዚህ አይነት ባህል ሙዚቃ መሳሪያ እኔ ስለሆንኩኝ አይደለም ያው እኔ እናንተ ነው ከየ ብዙ የባህል ሙዚቀኛ እድሉን አግኝቼ ሳይገባኝ ማለት ነው በእውነት ብዙ ከኔ ተሻሉ በጣም በሙያው ላይ ጊዜ ያሳለፉ ዋጋ የከፈሉ ብዙ መሰንቆ ተጫዋቾች አዝማሪዎች እንዳሉ ግልጽ ነውና ግን እንደዚህ አይነት ትኩረት ቢሰጡ ብዙ ነገሮቻችን ያድጋሉ ይመነደጋሉ ብዬ መልእክት በዚህ አጋጣሚ ማስተላለፍ ከተፈቀደልኝ አመሰግናለሁ ያቺ ለሞክራት ምዲ ቫዮሊን ይልኝ እንዳላገዘ አዎ ያለሽማ እንደዚህ ሙዱ እንዲመጣልኝ ማለት እንደዚህ ለማለት ከምን ያህል የሚታወቁ አርቲስቶች ጋር ወይ ደግሞ ታዋቂ ሰዎች ጋር ሰርተሃል? እንግዲህ በቁጥር ባልጠቅሰውም ከሀገር ውስጥም ከውጭም አርቲስቶች ጋር የመስራት እድል ገጥሞኛል። እንግዲህ ከኛ ሀገር ጋር ያው ከዶክተር ሙላቱ አስታጥቄ ጀምሮ ቴዲ አፍሮ፣ ቤቲ ጂ እንዲሁም ደግሞ ያምሉ ሞላ ከመሰለ ደግሞ የሙዚቃ ፕሮዲውሰር ጋር ከበጋዝ ጋር የብዙ ጊዜ ድምጻውያን ስለሆነ የሚነሱት ከሙዚቃው ደግሞ ጀርባ ያሉ ደግሞ ተላላቅ የሙዚቃ ባለሙያዎች ደግሞ ከነዚህ ጋር የመስራት እድል ገጥሞኛል። ከዘሪቱ ከበደ ጋር የሰራሁት አዝማሪ ነኝ የሚለው ደግሞ ሙዚቃ እሱ ደግሞ ከብዙ ሰዎች ጋር እንዳስተዋወቀኝም ተስፋ አድርጋለሁ። ከቤቲጂ ጋር ደግሞ አይደል ገርዬ ገርዬ የሚለው አልበም ላይ እሱ ደግሞ የአፍሪካ የሙዚቃ አዋርድ ላይ አሸናፊ የሆነ አልበም ነው። የ2019 የአፍሪማ ማለት ነው። እንግዲህ ከብዙ በጥቂቱ እኔ መስላል ከውጪ አርቲስቶች ጋር እንግዲህ በተለይ ከክሮሺያ አርቲስት ጂቦኒ ከተሰኘ የፖፕ ሙዚቃ አቀንቃኝ ጋር ትልልቅ ኮንሰርቶችን ሰርቻለሁ። ከሆላንድ የሲንፎኒ ኦርኬስትራ ጋር ደግሞ እንዲሁ መሰንቆን ይዤ እቴጌኒዘን አስተዋውቀናል። ደግሞ ከአንድ ቢሊየን በላይ ደግሞ ህዝብ በቀጥታ ያየው ደግሞ የኖቤል ሽልማት ላይ የተጫወትኩት ደግሞ ፐርፎርማንስ እሱ ደግሞ ከቤቲጂ ጋር ከቤቲጂ ጋር ኪሩቤል ተስፋዬ ከበሩ የሚጫወተው ደግሞ ምሳሌ
ስከሱ ጋር ሆነ ደሞ የሰራውት ስራ ብዙ ሰው ጋር አስተዋውቆኛል በያስባለሁ። ካንተ ብዙ ነገር እንጠብቃለን። ከቴዲ አፍሮ ኮንሰርት ላይ ከቴዲ ጋር በመጫወትበት መድረክ ላይ ለክ የኔ ተራ ሲደርስ ለገባስል ጭራው ተበጠሰ። እና የቴዲ አፍሮ ኮንሰርት ነው እንግዲህ የቴዲ አፍሮ ኮንሰርት ነው ደሞ መስቀል አደባባይ ነው በስ ኮንሰርቱ ከ200 ሺህ በላይ ሰው የሚጠብቀው ኮንሰርት ነው። አረ ነበርኩ ነበርኩ አይተሽኛል ጭራይን ዝቀጥል አላይ ኮንሰርቱ ላይ ነበርኩ ይሄ ነው እንግዲህ ዛው ቶሎ እንግዲህ ብርኩማው ላይ ያለ ጫፍ ላይ ብርኩማው አስር ጉበኗ ጋ ተጠቀለለዋ ገመድ አው እሷ ነች ተበጠሰችው ተሾለከች ማለት ነው። ስለዚህ መሃል ላይ ቢሆን ጭራሽ ከመስበው በላይ ጉዶን ነበር ግን እዛ ስራ አካባቢ ነበርና ቶሎ ብዬ አስተካክዬ ፊቴን አዙሬ ቶሎ ብዬ ቀጠል አደረኩት እና የመስቀል አደባባዩን ኮንሰርት ካያችሁት ፊቴን አዙሬ ሳስርታ ያላችሁና ሌላ ነው የሚመስለው ግን ማገብቻለሁ እስኪና ሪትም ምናምን ያዳመጥከ ነው የሚመስል ዘይ ነው መስለው አይደል ተመስጬ ነው መስለው ጉዲና አላወቃችሁልኝ እንግዲህ ሊገጥም ይችላል ማለት ነውና እንደዚህ አይነት ትልቅ ቦታ ላይ ያልታሰበ ነገር ሊገጥም ይችላል ግን ደግሞ በእንደዚህ አይነት ትልቅ ቻሌንጅ ውስጥ ደግሞ ጥሩ ስራ ሰርቶ ቻሌንጅን አሸንፎ ከመደናገጥና ግራ ከመጋባት ደግሞ እዛው ራስን አደረጋግቶ ቶሎ ወዲያው ነው ቀጥየው አስሬ ከዛ በኋላ የተጫወትኩት ማለት ነው። በጣም ከባድ ነው ይሄ ትልቅ ግጥ በህይወቴ ማረሳው ወጪም ቢሆንም ማረሳው ትልቅ ግጥመኝ ነው። ተርፋል ስማ እውነት ነው ተርፋለሁ። ማሲንቆ ሙያ ወይም ማሲንቆ ሙያ እንዴት መረጥከው? ይሄንን ስለ እንግዲህ አሁን በርካታ ማሲንቆ የሚጫወቱ ወይም አዝማሪዎችን ስንመለከት ጎንደር አካባቢ ከጎጃም ተነስተው መጥተው የሚሰሩትና እዚ አዲስ አበባ ተወላጅ ሆኖ የከተማ ተወላጅ ሆኖ የሚሰሩ ልጆች እስካሁን አልገጠመኝም ካሉ እንግዲህ ይቅርታ። ግን እንዴት ምርጫ አደረከው? እንግዲህ ሙዚቃ ከልጅነት ጀምሮ ውስጤ ያለ ሙያ ነው። ያው ያንጎራጎርኩ ነው ያደኩት። በሚኒ ሚዲያም ትምርት ቤት ተለያዩ መድረኮች ላይ በማንጎራጎር ሙዚቃ በመስማት ሰፈሬም ደግሞ ወንዝ ዳር አካባቢ ስለነበር እንደልቤ ጮክ ይያልኩ የመስፈን እና መንድሎች ነበሩ። የታካቢ ነው ተወልደ የቀበናልሽ ያውም ቅምብቢት የሚባለው ሰፈር እና ያ ነገር ብዙ የደገፈኝ ያገዘኝ ይመስለኛል። በዋነኝነት ግን በህይወቴ ሁለት የህይወት አጋጣሚዎች ናቸው በያስባለሁ። አንደኛ 10ኛ ክፍል እንደጨረስኩኝ ኮሌጅ የመግባት እድል ሲገጥመኝ ካሉት የትምህርት አማራጮች ውስጥ ሙዚቃ የሚል ክፍል እንዳለ አንደኛው የትምህርት አይነት ውስጥ ሳይ እሱን መረጥኩኝና እዛ ውስጥ ሙዚቃን ትንሽ መማሬ አይኔን ትንሽ ገለጥ አደረገልኝና በዙሪያዬ ያሉ የሙዚቃ መሳሪያዎች ወይም በዙሪያ ያሉ ነገሮችን የማየት እድል ነው የገጠመኝና በአጋጣሚ ታላቅ ወንድማችን ክፍለ ሀገር ለሆነች ጉዳይ ለስራ ጉዳይ ደረስ ብሎ ሲመለስ መሰንቆ ይዞ መጣ። ግድግዳ ላይ የምትሰቀል ነች ትንሽ የመሰንቆ እሷን ይዞ መጥቶ ያው ጉልበተኛ ነው ወንድማችን ነች ማንንም ሰው እንዳይነካ ብሎ ሰቅሎ 2 አመት ሙሉ ግድግዳ ላይ ያየናት ቆየንና በአጋጣሚ እዛ ትምህርት ቤት ውስጥ በመግባቴ እና ስለ ትንሽ ስለ ሙዚቃ ፊደል መቁጠሬ አይኔን ድገልጥ ረዳኝ እና ያቺን መሰንቆ አውርጄ አው በድፍረት አውርጄ መነካካት ጀመርኩ። ያ ማለት የ17 አመት እድሜ ላይ ሆኜ ማለት ነው። አንደኛው አጋጣሚ እሱ ነው። ሁለተኛው በሙያው በደንብ ያው ከሄድኩበት በኋላ ብዙም የሚያግዙም ሰዎች በዙሪያዬ የሉም። ያው ከተማ ስለሆነ እንደ ገጠሩ ብዙ ሰዎች ስለሌሉ በራስ ጥረት በትግል ብዙ ነገሮችን ሞክሬ ዛ የሆነ ሰዓት ላይ የህይወት አጣብቂኝ ውስጥ ገባሁኝ። በተለይ የሙያዬ በመምህርነት ነበር የተመረቁት ይገቢና ወጪ በትክክል ባላንስ አለድርክ ሲል የቤት ኪራይም የቤተሰብ የማገዝም ነገሮችም ሲኖሩ አጣብቂኝ ውስጥ ገባሁ። ስለዚህ መሰንቆ ላይ ልቀጥልበት ያዋጣኛል ወይስ መምህርነቱም ወይ ደግሞ
መምህርነቱንም የመተው ውሳኔ ላይ ነበርኩኝ በወቅቱ። ምክንያቱም ትንሽ አስቸጋሪ ሁኔታ ላይ ነበርኩኝና በቃ ሌላ ስራ ኮምፕሊትሊ ከዜሮ ተነስቼ ሌላ ስራ መጀመርበትን ሐሳብ ነበር ሶስነኝ ነበረው። በዛ መሃል ውስጥ እንግዲህ እግዚአብሔርም ሲረዳኝ ሲያግዘኝ ይሁን ይችላል በቃ ግዴለም መቼም አትሊስት የሆነ ትንሽ ፊደል ይቆጠረ እንኳን መሰንቆ ተጫዋች ወይ ሆነ አላ አይደል እንደዚህ ቃ ትንሽ ውቀትም አለ የሆነ ነገር ተምር ያለው ስለ ሙዚቃ እና ነገሮች አውቃለሁና ዋጋ ከፍዬበታለሁ ደሞ ስለዚህ ለምን አልቀጥ ልቤም ወደ ሙዚቃ ስሜትም ስለሆነ አይደል አንዳንዴ ያግዛል ማልቶ እንደዛም ሲሉ ሰማለሁ ሰዎች ሲጸጸቱ ምን አለ ቀጥዬበት ቢሆን ሮ ምናምን ይያሉ ሲያወሩም ሰማለሁና የዛ ወቅት ላይ ቃል ወስን ብዬ ከተማ ኑሮዬን ጣጥዬ ወደ ጎንደር ነው የሄድኩት። ቀጥታ ማለት ነው ማቀውም ሰውም የለም ምንም የለም ተነስቼ ወደ ጎንደር በቃ ከምንጩ ካዝማሪዎቹ ለምን ትምርቱን ራሱ በደንብ አልማረውም ብዬ ቀጥታ ወስን። አዎ በጣም በወቅቱ ለኔ በጣም ከባድ ውሳኔ ነበር። እንዴት የመምህርነት ሙያ እንዴት ትተዋል እንዴት የመንግስት ስራ ትተዋል እንዴት ማታቀው ሀገር ዝም ብለ ተነስተ ትሄዳለህ ብዙ ነገሮች ነበር ግን ለኔ በቃ በወቅቱ ትክክለኛ ውሳኔ ነው የወሰንኩት ያ ነበርና ተነስቼ ወደ ጎንደር ነው ሄድኩት። እዛ ደግሞ በጣም ደሳስ ሚሊዮን ድሞች እንደናንተ ያሉ በጣም የሚገራርሙ አዝማሪዎችን ተዋወቅኩኝ። እነሱ አንዳንድ ነገሮችን አሳዩኝ በደንብ ነው ተንከባከቡኝ። እዛም ጎንደር ላይ የሙዚቃ ክለቦች የተከፋፈቱ ነበር በዛ ጊዜ ካሜሎት የሚባል ሌላ ደግሞ ሀሴት የሚባል እንየም የመጣች ነበር በወቅቱ እና እሷም ክለብ ልትከፍት ዳርዳር እያለች ነው በወቅቱ እዛ ወቅት ላይ ነበር የሄድኩትና ማታ ማታ እዛ እየሰራው ቀን ቀን ደግሞ ትምህርቴን እየተማርኩኝ በዛው አዝማሪዎች ጋር እየተማርኩ ማለት ነው መሰንቆን የአንቾዬ ቀኝታን ባሰልን አንቾዬን ትዝታን ባቲን በደም ማለት አቀዋለሁኝ እዚህም የተማርኩ ደግሞ በደም ደግሞ አመታቱን አመላለሱን አዚያዚያሙን ደግሞ በደንብ ቦታው ላይ ሆኜ ጎንደር ላይ ነው ሁለት አመት ተቀምጬ ተመለስኩት። ስለዚህ እነዚህ ሁለት የህይወት ገጠመኞች ናቸው በደንብ መሰንቆ ላይ እንድቀጥልበት እንድገፋበት ያገዙኝ። የከፈልከው ዋጋ እንደከፈለህም ደግሞ እርግጠኛ ነኝ። አሁንት ስሪዮ ዳንተ ለምጣና እንግዲህ ባህር ዳር ሙላ ለማዳራሽ እኔ ግን አንድ ጥያቄ ነበረኝ። ለሱ ደስ ይለኛል ልጠይቀው። እሺ ተገኝቶ ነው ዛሬ እናፋጠው። አይ እንትን ባሲንቆ ብቻ አይደለም ችሎታው እኔ አዲስን ቲያትር ሲሰራ ይቻላል በእውነት። አዎ ተዋናይ ነው በነገራችን ላይ። አዎ እና እንዲያውም አንድ ቲያትር ነበር የኛ ሰፈር ሚል ቲያትር እና በጣም ቆንጆ አድርጎ ሲጫወቶ አይቻለሁና በጣም ነው ያደነኩትና በዛም ቢገፋበት አለው እንትኑ አለው ታለንቱ አለው በዚህ በትወናውም ነው። ሌላ ጥያቄ እንትን ነው በሰባት ማሲንቆ አለኝ ሲል ሰምቻለሁ። እና ሰባቱ ማሲንቆ የተለያየ ድምጽ አላቸው ሰባቱስ እኔ እንደ ሰባት ልጆች ነው ማያቸውና ስም አላቸው ወይ ሰባቱ? ሰባቱም ስም የላቸው እንግዲህ እንደ ልጆች ገና ላይዋቸው በተለያየ አጋጣሚ እጄ ላይ የገቡ መሰንቆች ናቸውና ካለማንም ሰው እንዳልሸጠው እንዳልሰጠው አርጌ ለራሴ ቃል ገብቼ ያስኳቸው ናቸው። አራቱ መሰንቆች ላሊበላ በሄድኩኝ ጊዜ ፈልግ ያስፈልግ ያገኘዋቸው መሰንቆች ናቸው። በጣም የድሮ ናቸው የቆዩ ካልጋ ስር ከምን የወጡ ናቸውና በጣም ፈልግ ያስፈልግ ያገኘዋቸው ናቸው። በጣም የድሮ ናቸውና ያስታውቃሉ ገና ስታያቸው። እና እንደኛው አልጋ ስር ብትለው ምናል አልጋ ስር ነው አይ ቅድም ቴጌ የሚትባላለች ስትለው እሷ እውነት ነው ለእሷ ተነስተ ነው ማለት ነው። ቴጌ ምላት ደግሞ መሰንቆ አንድ በጣም የምትወደኝ እንደዚህ ሙያዬን በጣም የምትወደው ሰው እቺን መሰንቆ ቴጌ ብዬ በጠራት ደስ ይለኛል አለች። ምክንያቱ ሁሌ በየቦታው ይዛት ስለምትዞር በቃ ልክ እንደ ቴጌ ጣይቱ በቃ አጼ ሚኒሊክን ደንብ እንደሚንከባከቧቸው ይዛቸው እንደምትዞረው ነው የሚሰማኝ ስትለኝ በቃ እሺ ባንቺ ምክንያት ቴጌ ብያታለሁ ብዬ ብዙ ጊዜ የምታየዋት መሰንቆ በተደጋጋሚ የምታየዋት መሰንቆ የዛሬ 11 ዓመት አካባቢ ይሆናል ከቱፓክ ወንድም ከእንዳልክ ማለት ነው ወንድም በስጦታ ያገኘሁት መሰንቆ ነች። ኖቤል ሽልማት ላይ እሷ ነበረች የተለያዩ ስቱዲዮዎች ላይ የምጫወትባት እሷ ነች።
ቅርብ ጊዜ ደግሞ ከ53 በላይ ሆኑ ትልልቅ ሙዚቀኞች የሲምፎኒ ኦርኬስትራ በሆላንድ ትልቅ ኮንሰርት አቅርቤ ነበር። እዛም ላይ ስዋንጂ ግን ይቀርበ እቴጌ ነበረች እና እቴጌ ስዋ ብቻ ነች ስም ያላት ለጊዜው። ስለዚህ እንግዲህ ጥሩ ግን ጥቆማ ነው ለሁሉም ስም ሰጣችሁ። እንደው ይሄ የቲያትሩን ወይም የትወናውን ሐሳብ ካነሳን አይቀር እንዴት ገባህ እንዴት ወጣ ወይስ አለህ እዛው ነህ? እንግዲህ ሞዶ ሙያ ስለሆነ ቲያትር በጣም ማከብሮና ሞዶ ሙያ ነው። በአጋጣሚ ያው ሚኒ ሚዲያ ላይ እንሞካክራለን የሆነች ነገር ጸሬድስ ማህበራት ተለያዩ ማለት ብዙ ባለብዙ ተሰጥ እንድንሆን ያው እንትን ይሉናል ይገፋፉናል። በየትምህርት ቤቱ እንደዛ ሞራል እና ያው ሞዶ ሙያ ነው። በአጋጣሚ እንግዲህ በጣም የምንወደው ወንድማችን ድርሰት ደርሶ ጥላሁን ዘውገ የኛ ሰፈር የሚል ቲያትር እንት ላይ ገጸ ባህሪው ላይ አዝማሪ ገጸ ባህሪ አለ እና ያ አዝማሪ ከጎንደር መጥቶ ያሬድ የሙዚቃ ትምህርት ቤት ገብቶ ትምህርቱን የባህል ሙያውን ትምህርት ቤት ገብቶ ደግሞ ሲያሳድገው ግን ደግሞ የትም ማደሪያ ሲያጣ ወይም ስለሌለው የክፍለ ሀገር ልጅ ስለሆነ እዚህ ዘመድ ስለሌለው አንዲት ኮማሪት ጋር ተጠግቶ እዛ ሆኖ ደግሞ እሷንም እያገዘ ጠጅም ጠላ ማረቄም ትሸጣለች። እሷን እያገዘ በሙያው ደግሞ ቆንጅዬ ልጅ አለቻቸው። እሷን በጎን አየት እያደረገ እየከጀለ አይነት ነው ቲያትሩ እና ሙሉም ባልነግራችሁ ደስ ይለኛል፣ ግን ሀሳቡ እንደዛ እና ደስ የሚል የፍቅር ታሪክ ያለው የወንድነት የጀግንነት ታሪክ ያለ የጎንደር ልጅ ና አለ አይደል ማተቡንና ጀግንነቱን እንደ አጼ ቴዎድሮስ እስካሁን አስጠብቆ የኖረ የያዘ ሰው ነው እና የእሱን አይነት ገጸ ባህሪ ያው እንግዲህ እንደናንተ ባልሆንም ያው ዝም ብዬ የውሸት እንደዛ ሞክሬ የሰራው ስራ አልናፈቀህም? ያ መድረክ እንግዲህ ቲያትር ከሆነ አሁን እርግጥ አለሁበት ማለት አሁንም ፕሮጀክቱ ይቀጥላል። እንግዲህ በደንብ ብዙ ቲያትር ቦታዎች ላይ እናየዋለን፣ ቱርም ያደርጋል ብለን እናስባለን እና በጣም ያሰብ ነው። እንዲሁም በዚህ አጋጣሚ የሱሪ ያንተ ባለቤትም ኮማሪቷ እንደውም እሷ ነች። በዛ ነው በደንብ የምንተዋወቀው። የእሱ ባለቤት በጣም ጎበዝ ቲያትር የቲያትር ሰው ነች፣ ድራማ ሰው ነች፣ የፊልም ሰው ነች። በጣም እንወዳታለን። በዚህ አጋጣሚ በጣም እናመሰግናለን።